ሰዎች እንዴት ናችሁ? ባለፈው መደመርና መቀነስን መደመርን ሁለት ቁጥሮችን እንዴት መደመር እንደምንችል በሲ ፕላስ ፕላስ ነው አይተን ያቆን። ዛሬ ደግሞ የምናየው ኪወርዶችን አይደንቲፋየርስ ምን እንደሆነ እንዲሁም ደግሞ ስለ ኮሜንቶች እና ያለው ማለት ነው። እሺ፣ ስለዚህ አሁን እዚህ ጋር ኪወርድስ አሁን በሲ ፕላስ ፕላስ ወደ 64 እና ከዛ በላይ የሆኑ ኪወርዶች አሉ እና እነሱን ልክ ለቫሪያብልስ መጠቀም አንችልም፣ ለፋንክሽንስ መጠቀም አንችልም። ፋንክሽን ምንላቸው? ፋንክሽን የሚባሉት የሆነ ስራ የሚሰሩ ናቸው። የሞጁላር ፕሮግራሚንግ የሚባል አለ፣ ወደ እሱ ስንሄድ እናያለን። እና እነዚህ አሁን ለምሳሌ አስም እዚህ ጋር ኮንስት ካስት፣ ዳይናሚክ ካስት፣ ኤክስፕሊሲት ጎቱ፣ ኔም ስፔስ እነዚህ እንትን ናቸው፣ ይሄ ኪወርዶች ናቸው። በተጨማሪ ምንም እንኳን ኪወርድ ባይሆኑም ልክ ሜን አሁን ለምሳሌ ሜን እዚህ ጋር ሜን የምትላለቻ እቺ እሷ እንትን አይደለችም፣ ኪወርድ አይደለችም። ግን እሷን እንዲሁም ደግሞ ሲኤን ሲአውት እዚህ ጋር ሲአውት አለች፣ እንዲሁም ደግሞ ሲኤንን እነዚህን ባንጠቀማቸው ይመከራል። ማለት ብንጠቀመው ችግር የለውም፣ ነገር ግን ባንጠቀማቸው የተሻለ ነው ማለት ነው። እና እነዚህ ናቸው ኪወርዶች። አይደንቲፋየርስ አይደንቲፋየርስ የምንላቸው ደግሞ የቫሪያብል ስም ሊሆን ይችላል፣ የፋንክሽን ስም ሊሆን ይችላል። እና አሁን አይደንቲፋየር በምንሰጥበት ጊዜ ለቫሪያብሎቹም ወይም ለፋንክሽኖቹ እንትን ሶስት ነገሮች ብቻ ሶስት ካራክተሮች ነው መሆን የካራክተር አይነቶች ነው መሆን የሚችሉ ሌተርስ መሆን ይችላል፣ ዲጂትስ መሆን ይችላል ከዜሮ እስከ ዘጠኝ እና አንደርስኮር መሆን ይችላል። ከእነዚህ ውጭ ሌላ ካራክተር መጠቀም አንችልም በምንሳይበት ጊዜ ማለት ነው። አሁን እንትን አይደንቲፋየር በሚሰየምበት ጊዜ ደግሞ በአንደርስኮር መጀመር አይችልም። ማለት በሌተርና በአንደርስኮር ይጀምራል፣ ግን በዲጂት መጀመር አንችልም። በቁጥር ሳንጀምር ግን ቁጥር መሀል ላይ ማስገባት ይቻላል፣ መጨረሻ ላይም የፈለግነው ቦታ ማድረግ እንችላለን። ነገር ግን በቁጥር መጀመር የለበትም። እና ደግሞ በምንሰይምበት ጊዜ እዚህ ጋር ቅድም ያየናቸው የጥቅስት የለም፣ እነዚህ እነ ካች እነ ዲፎልት እነዚህ መሆን የለባቸውም ማለት ነው። ለአይደንቲፋየርነት ለቫሪያብል ስም እንዲሁም ደግሞ ለፋንክሽኖች ማለት ነው ስምነት መጠቀም የለብንም ማለት ነው። ይኸው እዚህ ጋር ለምሳሌ እንትን እዚህ ጋር ምንድን ነው እነዚህ አሁን እንትን ናቸው። አሁን እነዚህ ይቻላሉ። አሁን ኢንት የሚለው በስሞል ቢሆን ኑሮ አይቻልም የነበረ። እዚህ ጋር አሁን ለምሳሌ ኢንት ኤክስ ብትሉት እንትን ኢንት ብትሉት አይቻልም። አሁን ይህን ራን ላደርግ ሞክረው ኤረር ነው የሚለኝ ያው። ነገር ግን እችን ካፒታል ልታደርጓት ትችላላችሁ ማለት ነው። ምክንያቱም እንደሚታወቀው ሲ ፕላስ ፕላስ እንትን ነው ኬስ ሴንሲቲቭ ነው። ማለትም ለምሳሌ ኢንት ይሁን ጻፍኳት፣ ይቅርታ ኢንት ሁሉም ካፒታል ነን አንድ አይደሉም፣ ሶስቱም የተለያዩ ናቸው። ለዚህ ለምሳሌ አምስትን መስጠት እችላለሁ። ለዚህ ሶስትን መስጠት ይችላል። ለዚህ በቃ በዲፎልት ዜሮ ይሰጠዋል ተውኩትና ከዛ ሲያውት ብዬ እችን ኮሜንት እናርገት። ኮሜንት ለማድረግ እንደዚህ ነው። ይሄ ሲንግል ላይን ኮሜንት ይባላል። ከአንድ በላይ ኮሜንት ለማድረግ ደግሞ አሳያችኋለሁ። አንድ ላይም ኮሜንት ለማድረግ ከፈለጋችሁ ኮሜንት ከሆነ ፕሮሰስ እንትኑ ይሄ ኮምፓይለሩ ዝም ብሎ ይዘለዋል እንትን አያውም። ሲያውት ብዬ ነንብል ራን እናርገው። አምስት ወጣች ለወርድ መጣ። ይሄ ኢንድ ላይን ስለተባለ ነው ከታች ያደረገው ማለት ነው።
እሺ አሁን ኢንቫሊድ የሆኑትን ደግሞ እንዴ አሁን ስሩ ልክ ከች ስሩ እነዚህ የተመርኩ ጃቫ ላይም አሉ እነሱም እነዚህ እንት ናቸው ኪወርድ ናቸው ይው ስሩ እዚህ ጋር ኪወርድ ነው እንደምታዩት ይው እዚህ ጋር ስሩ ኪወርድ ነው ስለዚህ አሁን የስሩ ስሮ ይቅርታ ስሮ እንትን መጠቀም አንችልም ማለት ነው እንደቀደሙ ኢንትን መጠቀም እንዳልቻል ነው ይሄም ኪወርድ ስለሆነ መጠቀም አንችልም ሪዘርቭድ ስለሆነ ማለት ነው ይሄም አይቻልም ሁለት አሁን ለምሳሌ ሁለት አንደርስኮርም በተከታታይ መጠቀም አይቻልም እንደዚህ መጠቀም አይቻልም ማይ ቤስት ለምሳሌ እዚህ ጋር ሁለት አንደርስኮር ባረክ ኤረር ነው የሚለኝ ራን ያልኩት ቢልድን ራን ነው ማለት ያለብኝ ያው ኤረር አለኝ አይ አሁን ስራ ለውቀት ነው ኡ ይሰራል ተሳስቼ ነው ማለት ነው ሁለት አንደርስኮር የሚቻላል እዛንትኑ ይሄ እዚህ ጋር ቴክስት ላይ ስለሚል ነው በጣም ይቅርታ ስለዚህ ከተቻለ ይሄን ሲአውት ነው ስላልኩት ነው ለካ ኤረር ያለ እንጂ አሁን ይሄኛውን ባረገው ይሰራል ዜሮ ይወጣል ኡ ዜሮ የለም ይወጣ ይሄ ጋርቤጅ ነው ማለት ነው እንትን እንደየ ኮምፓይለሩ ይለያያል አንዳንድ ኮምፓይለሮች ዜሮ ይሰጣታል ማለት ነው ነገር ግን አሁን እዚህ ጋር ይወጣልን ጋርቤጅ ነምበር ነው ይወጣ ማለት ነው እዚህ ጋር እነዚህ የምታያቸው ጋርቤጅ ነምበር ነው ዜሮ የለም ይወጣ እንደድንገት እንደየ ኮምፓይለሩ ሲ++ ዴቭ መጠቀም ከሆነ ቱርቦ ሊሆን ይችላል መጠቀም ከሆነ የተለያየ ነው ታገኙ የምትችሉት ማለት ነው እንደየ ኮምፓይለሩ ነው ፖርላንድ ይለያያል እሺ ስለዚህ ሁለት አንደርስኮር የሚቻላል ማለት ነው አሁን ደግሞ መጨረሻ ላይ የምናየው እንትን ነው ኪወርድስ እና ምንይ ሊትራልስ እና የመጀመሪያ ሊትራልስ አር ኮንስታንት ቫልዩስ which can be a number character of string for example እኔ ይሄ ብዙም አልተረዳሁትም ነገር ግን ዝም ብሎ ሲገባኝ እነዚህ በቃ ማለት there is no identifier ምንም አይደንቲፋይ የማያደርጋቸው አይደንቲፋየር ከሌለ ለምሳሌ ይሄ 29.005 ን ካራክተር ኤን አሁን እዚህ ጋር አስተውላችሁት እንደሆነ ሲጽፍ እንደዚህ ነው እንጂ ጻፋት ካራክተር ኤ ማለት ነው እንጂ እንደዚህ አይደለም ጻፋት አይታችሁት እንደሆነ ማለት ነው እዚህ ጋር እንደምታዩት እንዲሁም ሄሎ ወርልድ ስትሪንጉ እነዚህ ሊትራልስ ናቸው ማለት ነው ሊትራልስ ይባላሉ አሁን እዚህ ጋር ደግሞ ኢንተርኔት ሊሰርች አድርጌ ያገኘሁት ደግሞ ለምሳሌ በደንብ የገባች እንችናት ይችላል እንገራችሁ ቡሊያን ሊትራልስ አሁን የቡሊያን ሊትራልስ ሁለት ናቸው there are two boolean literals that are part they are part of standard C++ keyword true የሚባለው እና false የሚባለው true የሚለው true represent ያደርጋል false የሚለው false represent ያደርጋል ማለት ነው እሺ አሁን ደግሞ ኮሜንትስ እና ያለ ማለት ነው ኮሜንትስ ያው ሲንግል ላይን አሳይቻችኋለሁ መልቲ ላይን ኮሜንት ይባላል ኤኒቲንግ ክሎዝ ቢትዊን በዚህ በሁለቱ በዚህና በዚህ መካከል በሁለቱ ኢንክሉዝ የተደረገ ሁሉ እንትን ነው ማለት ነው ቀደም ኤረር ብሎ ነበር አሁንም ኤረር እንዲለና አርገውችን በእንትን ውስጥ እናስገባትና በመልቲ ላይን ኮሜንትስ እናስገባትና ሁሉንም እንዳያረግብን እዚህ ጋር መስጋት አለብን ከዛ ነምዝ አያውቁም ምክንያቱም ኮሜንት አድርጌዋለሁ እዚህ ጋር አን ያረክናትን መጥፋት አለብን እንደገና አራን ለማድረግ ቢልድ እና አራን ለማድረግ ማለት ነው ኤረር አለ ምክንያቱም ይሄን አያውቁም እቺን ግን ከላይ ብናደርጋት እዚህ ጋር ብናደርገው ማወቅ ይጀምራል ማለት ነው ዘለለው ኮምፓይለሩ አላየውም አሁን ግን ማየት ነምን ስለሚያውቃት ጋርቤጅ ነው ይወጣልና ማለት ነው ጋርቤጅ ነበር ያው ጋርቤጅ ነምበራችን ይሄ ነው ወጣ ማለት ነው ስራ አዳመጣችሁኝ ከልብ አመሰግናለሁ በሚቀጥለው በሌላ እንትን እንገናኝ